ላለፉት 3 አመታት በትግራይ ላይ በተካሄደው ጄኖሳይዳዊ ጦርነት በትግራይ ኤሌክትሪክ መሰረተ ልማትና በሰው ኃይል ላይ ከፍተኛ ውድመት መድረሱን የትግራይ ክልል ኤሌክትሪክ አገልግሎት ስራ አስኪያጅ አቶ ግርማይ ገደይ በሰጡት ጋዜጣዊ መግለጫ አስታውቀዋል። ማህበረሰቡም በአስከፊ ሁኔታ ውስጥ ሆኖ የኤሌክትሪክ መሰረተ ልማቶችን ለመጠበቅ ያደርገ የነበረውን ጥረትም አድንቀዋል። በትግራይ ክልል ባለፉት 2 አመታት የነበረው ችግር ይታወቃል። እሱ ጋር ተያይዘው ያው ጉዳት ደርሶባቸዋል ከሚባሉት የመሰረተ ልማት ተቋማት አንዱ የኢትዮጵያ ኤሌክትሪክ አገልግሎት ነው። በክልላችን የነበረው ጦርነት ብዙ መስዋዕት አስከፍሎናል። ብዙ ሰራተኛ በህይወት አጥተናል። ስራ ላይ ያሉ አንዳንድ ጊዜም ሴፍቲ ጫማ አድርገው ሲንቀሳቀሱ ሌላ ትርጉም በመስጠት በህይወት ያጣናቸው ጓደኞቻችን አሉ። ይሄ ማለት ሰራተኛው ቀን ከሌሊት ብሎ ሲሰራ በህብረተሰቡ ላይ የነበሩ ችግሮች ከማየትና የደረሰው ችግር ከባድም ስለነበር ሰራተኛው ቀን ከሌሊት ብሎ ሲሰራ ቆይቷል። እያንዳንዱ ህብረተሰብ በተለይ በትራንስፎርመር አካባቢ ላይ ይደርስ የነበረው ጉዳት ገንዘብ አዋጥቶ ከመጠበቅ በትግራይ ላይ የተካሄደው ጄኖሳይዳዊ ጦርነት ከመከሰቱ በፊት ተጀምረው የነበሩትን የዲጂታል አገልግሎት ለማስጀመርና አሰራሩን ለማስዘመን የወደሙትን መሰረተ ልማቶች የመተካት ሂደት በተቀላጠፈ መልኩ እንዲከናወን የፌዴራል መንግስትና ሌሎች ተባባሪ አካላትም ድጋፍ እንደሚሻ ነው አቶ ግርማይ ግዴ በሰጡት ጋዜጣዊ መግለጫ ጠቆሙት። ከነበረው ማኑዋል ወደ ዘመናዊ አሰራር እንመለስ ብለን ስናስብ ከውስጥ ከቢሮ ቁሳቁስ ጀምረ ሙሉ ለሙሉ የወደመ ስለሆነ እነዚህ መተካት አለባቸው። ስለዚህ የኮምፒውተር አክሰስ የማግኘት እነዚህ ዳይሬክት ተደርገው የነበሩ ቆጣሪዎች መልሶ ወደ ዘመናዊ አሰራሩ መከተልም ስላለብን እነዚህ ድጋፎች ተጀምሯል። ኮምፒውተሮች ድጋፍ የማግኘት ስራዎችንም ወይ ደግሞ ከዋና ቢሮ መምጣት ጀምሯል። ስለዚህ ጅምሩ ጥሩ ነው፣ ግን በቂ አይደለም ብለን ስለምናስብ የፌዴራል ሳንል የዋና ቢሮ ከሚመለከታቸው ድጋፍ ሰጪ አካላት ሊሆን ይችላል ድጋፎችን በማሰባሰብ ወደ ነበረበት የትግራይ ኤሌክትሪክ አገልግሎት የነበሩ መስመሮች ወይ ደግሞ አገልግሎቶች ቀልጣፋና አስተማማኝ ኃይል ለማዳረስ ውድመት የደረሰባቸው የተቋሙ ንብረቶች ሊተኩ ይገባል ብለን ነው የምናስበው። ይሄ መግባባት ላይ ደርሰናል። በዚህም የትግራይ ክልል የኤሌክትሪክ አገልግሎት የዲጂታል አማራጭ ለመጠቀም በዝግጅት ላይ መሆኑንና ማህበረሰቡም የዚህ ፈጣንና ቀልጣፋ አገልግሎት ተጠቃሚ ሊሆን እንደሚገባም አክለው ገልጸዋል። አሁን ዲጂታላይዜሽን እንከተላለን እያለ ነው። በተለይ ፖስት ፔድ ወይ ደግሞ ቅድመ ክፍያ ተጠቃሚ ደንበኞች በቴሌብርና ስብብር ሞባይል ባንኪንግ ተጠቃሚ በመሆን ጊዜያቸውን በመቆጠብ በቤታቸው ሆነው ሌት ቀን ብለው ዲጂታል ወይ ደግሞ ዘመናዊ አሰራርን ክፍያ በመክፈል ደንበኝነታቸውን የሚቀጥሉበት አሰራር ተዘርግቷል ማለት ነው። ሌላው የካርድ ተጠቃሚዎች ወይ ደግሞ ፕሪፔድ ተጠቃሚዎች የምንላቸው ደግሞ እነዚህ ካርድ ተጠቃሚዎች አሁን ካርድ የመሙላት ስራ ተጀምሯል። ህብረተሰቡ በዚህ ጊዜ ሳይሰጥ ወቅቱን ጠብቆ መክፈል አለበት። ይሄ ማለት ግን ለካርድ ተጠቃሚዎቹን አይደለም፣ ከካርድ ተጠቃሚ ውጭ የሆኑ ደንበኞች ብቻ ነው። የኃይል መቆራረጥ ለመቀነስም የተለያዩ ስራዎች እየተከናወኑ እንደሆነና ከክረምት ጋር ተያይዞም ከእንጨት ቆረጣ ጋር ለሚያጋጥመው የኤሌክትሪክ መቋረጥ ማህበረሰቡ ተገቢውን ቅድመ ጥንቃቄ ሊያደርግ እንደሚገባም ያሳሰቡ ሲሆን በቀጣይም የእንጨት ፖሎችን ወደ ኮንክሪት የመቀየር ስራ እንደሚከናወንም አክለው ገልጸዋል።